ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መተናል በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን አብራችሁ ያገሪቷ ጠቅላይ ሚኒስትር እንደተቀጡት ሰምቷል ዝርዝሩን ነግራችኋለን ከ40 አመት በፊት ያደርግ መንግስት ከተለያዩ አውራጆች ወደ ምራብ ኦሮሚያ ወስዶ ካሰፈረን በኋላ አገራችን ነው ብለን ሀብትና ንብረት አፈርተን ኦሮሞ ህዝብ ጋር ተዋልደን ድረን ዛሬ አገራችን አይደለም ወጡ ስንባል የምንሄድበት አጣን አማራናቹ ወደ አማራ ሄዱ ሲሉን ወደ አማራ ክልል መጥተን የምንወድቅበት አጣን የሚሉ የምሬት ድምጾች በስተዋል በተለያዩ አቅጣጫዎች ኮሮሚያ ተፈናቅለው ወደ አማራ ክልል እየገቡ ያሉ ሰዎች ያሉበትን አሳ ዘሙኔታ እንዲሁም የባለስልጣናቱን አስተያየት የምንነግራችሁ ይሆናል በመቀሌ ዩኒቨርሲቲ የሚገኙ ተማሪዎች ያሉበትን ከባድ ሁኔታ እወቁልም ብለዋል የዩኒቨርሲቲው ያስተዳደር ክፍል ኃላፊም በጉዳዩ ላይ ያሉት ነገር አለ እንመለስበታለን አዲስ አበባ ከተማን ሙሉ ለሙሉ ሊያጠፋ የሚችልና እስከ 250 ኪሎ ሜትር ራዲየስ የሚደርስ ፍንዳታ ሊያስከትል የሚችል ነገር በአዲስ አበባ ተከማችቶ መገኘቱ ተሰምቷል ለመሆኑ ይህን ያክል ድመት የሚያስከትል ነገር በከተማዋ ምን ይሰራል ምንስ ታስቧል የሚሉትን ምላሽ የሚሰጥ ዝርዝር መረጃ እናቀብላችኋለን የኢትዮጵያ ብሔራዊ ምርጫ ቦርድ የሐረሪ ክልልን በተመለከተ ውድቅ አደረገው ስለተባለው ጉዳይ ምንነትም ያዝነው መረጃ እናቀብላችኋለን ወደ ታዳሚያን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን አብራችሁን ቆዩ አብራችሁን ስለምትቆዩም እናመሰግናለን ከኦሮሚያ የተፈናቀሉ በሼሚ ቆጠሩ ዜጎች መጠጋያ ፍለጋ እየተሰደዱ ነው ተባለ። በኦሮሚያ ክልል በርካታ ዜጎች ቀያቸውን ለቀው ወደ ተለያዩ ክልሎች እየተሰደዱ መሆኑን ዋዜማ ከመንጮች እየሰምቻለሁ ሲል ዘግቧል። በተለይ በመራብና ምስራቅ ወለጋ አካባቢዎች ጉሊሶና ባቦ ገምቤሎ ረዶች ውስጥ ይኖሩ የነበሩ አርሶ አደሮች ከታጣቂዎች በመሸሽ ክልሉን ለቀው ወደ ቤንሻንጉል ጉሙዝና ወደ አማራ ክልል እየገቡ መሆኑን ተፈናቃዮቹ ለዋዜማ ተናግረዋል። ተፈናቃዮቹ እየተሰደዱ ያሉት በአማራ ክልል ምራብ ጎጃም ቡሬ ባህር ዳር በደቡብ ወሎ ሐይቅና ደሴ በሰሜን ወሎ ደግሞ ወልዲያ ሐራና ቆቦ ከተሞች ነው። ሰሞኑን ከነቀምት ወደ ባህር ዳር መስመር በሚጓዙ አውቶቡሶች ውስጥ ተፈናቃዮች ከወትሮው ለየት ብለው እንደታዩ አይን ምስክሮች ነግረውኛል ብሏል ዋዜማ። ከኦሮሚያ ክልል አባይን ተሻግረው ወደ ቡሬ ከተማና አካባቢው የደረሱ ተፈናቃዮች በየመንገዱና በየእምነት ቤቶቹ ያለመጠለያ ሜዳ ላይ መውደቃቸውንም ተናግረዋል። ከ40 ዓመት በፊት የደርግ መንግስት ከተለያዩ አውራጃዎች ወደ ምራብ ኦሮሚያ ወስዶ ካሰፈረም በኋላ አገራችን ነው ብለን ሀብትና ንብረት አፈርተን ኮሮሞ ህዝብ ጋር ተዋልደን ድረን ዛሬ አገራችሁ አይደለም ወጡ ስንባል የምንሄድበት አጣን አማራናቹ ወደ አማራ ሄዱ ሲሉን ወደ አማራ ክልል መጥተን የምንወድቅበት አጣን ሲሉ ለዋዜማ እንባ የተናነቃቸው ተናግረዋል። የክልሉ መንግስት የተፈናቃዮቹ ትክክለኛ ቁጥር ለማወቅ መረጃ ያሰባሰበ መሆኑን አስተውቋል። የደቡብ ወሎ ዞን ከ1000 በላይ ተፈናቃዮች ወደ አካባቢው መድረሳቸውንም ተናግረዋል። ብዙ ተፈናቃዮች ከ40 አመት በላይ ጥለውት የሄዱትን ቀበሌ ብቻ ሳይሆን ወረዳው ማን እንደሚባል እንኳን ያውቁ ባለመቻላቸው አማራ ክልል ከገቡ በኋላ ከነቤተሰቦቻቸው በየጎዳናው ፈሰዋል። ከነቤተሰቦቻቸው በየጎዳናው ፈሰዋል ሲሉ የበታች አስተዳደር ከላይ ያሉ የሐይቅ ከተማሹም ተናግረዋል። በተጠጋንበት ቤተክርስቲያንና በየመስጂዱ ህዝቡ እያወጣ የሚችለውን ያክል እየረዳ እስካሁን ጦም አላደርንም ቢሆንም በመንግስት በኩል ግን እስካሁን የተደረገልን ድጋፍ የለም ይላሉ ተፈናቃዮቹ። ሌላው ከዚያው ከምዕራብ ወለጋ ወደ ቤንሻንጉል ጉሙዝ ክልል ባምባሴ ወረዳ የተሻገሩ የአማራ ተወላጆች ተመሳሳይ ችግር የገጠማቸው መሆኑን ለዋዜማ ራዲዮ ተናግረዋል። ወደ ወረዳው ታጣቂዎች ሰርገው ስለሚገቡ ሁሌ ስጋት መኖሩን ተናግረው ወረዳው ተፈናቃዮች ለመርዳትና ለመደገፍ ቀርቶ ከአካባቢው እንድንወጣ በተደጋጋሚ እየገፋን ነው ሲሉም ነው ለዋዜማ የተናገሩት። በመቀሌ ዩኒቨርሲቲ የሚገኙ ተማሪዎች ትላንት መጋቢ 30 ቀን 2013 ዓ.ም ከተቀረፈው የመብራት መቆራረጥ ችግር ባለፈ ሌሎች የመማር ማስተማር ፈተናዎች እንደነበሩባቸው ተቆመዋል። በመቀሌ ከፍተኛ ትምህርት ተቋም ውስጥ የሚገኙ ተማሪዎች ስለመማር ማስተማር ሂደቱ ውጤታማነት አስመልክቶ አነጋግር ያለው አህዱ ተማሪዎቹ በክልሉ ተነስተ በነበረው አለመረጋጋት ሳቢያ ትምህርታቸውን ዘግተው እንደጀመሩና በመምህራንም ላይ ሳይቀር የስነ ልቦና ቀውስ መፈጠሩን አንስተዋል። ተቋርጦ የነበረው ምርታቸው ቢቀጥልም በቂውቀት ግን ያገኙ እንዳልሆነ ለአህዱ ተናግረዋል። የዩኒቨርሲቲው አስተዳደር ክፍሎች ኃላፊ ዶክተር አብዱል ቃድር መሐመድ በበኩላቸው ተቋርጦ የነበረው የመማር ማስተማር ሂደት ባለፉት ሁለት ወራት ቀጥሏል ነው ያሉትም። አክለውም የመብራት መቆራረጥና ሌሎች ተያያዥ ችግሮች ሊፈጠሩ እንደሚችሉ አምነው ክፍተቶቹን እየቀረፈን ትምህርቱን እንዲቀጥል ያደረግን ነው ብለዋል።
ዓለም አቀፉ የስደተኞች ድርጅት ተፈናቃይና ከስደት ተመላሽ ኢትዮጵያውያን ለመርዳት 111 ሚሊዮን ዶላር ያስፈልገኛል አለ። ድርጅቱ ባወጣው መግለጫ እንዳስተዋቀው በተለያዩ ምክንያቶች ከቀያቸው የተፈናቀሉና ከጎረቤትና መካከለኛው ምስራቅ አገራት የተመለሱ ኢትዮጵያውያን ለመርዳት 111 ሚሊዮን ዶላር እንደሚያስፈልገው ገልጿል። ባለፉት 8 ወራት ውስጥ ከ68000 በላይ ኢትዮጵያውያን ከመካከለኛው ምስራቅ አገራት ወደ አገራቸው የተመለሱ ሲሆን 2 ሚሊዮን የሚጠጉ ዜጎች ደግሞ በተለያዩ ምክንያቶች ከቀያቸው ተፈናቅለዋል ብሏል ድርጅቱ። በመሆኑም በተያዘው የፈረንጆቹ 2021 ዓመት ለነዚህ ዜጎች የስነ ልቦና፣ የህክምና፣ የኢኮኖሚና ሌሎች ድጋፎች ለማድረግ ዓለም አቀፍ ለጋሽ ተቋማት የገንዘብ ድጋፍ እንዲያደርጉለት ጠይቋል። ከዚህ ባለፈም ኮሮና ቫይረስን ጨምሮ በአንበጣ መንጋና በአየር ንብረት ለውጥ ምክንያት ለሚጎዱ ዜጎች ድጋፍ ለማድረግ ማቀዱንም ድርጅቱ በመግለጫው ጠይቋል። ከ27 በላይ የዓለማችን ሀገራት 800000 የሚሆኑ ስደተኞችም በኢትዮጵያ ተጠልለው ህይወታቸውን በመምራት ላይ ሲሆኑ ኢትዮጵያ ስደተኞችን በማስተናገድ ከኡጋንዳ በመቀጠል ሁለተኛው ሀገር መሆኗንም ድርጅቱ ገልጿል። ዘገባው የአላይን ነው። ቦርዱ ከክልሉ ውጭ ያሉ ሐረሪዎች የክልሉን ብሔራዊ ጉባኤ እንዲመርጡ የቀረበለትን ጥያቄ ውድቅ አደረገ። ከሐረሪ ክልል ውጭ የሚኖሩ ሐረሪዎች በመጪው ሀገራዊ ምርጫ የክልሉ ምክር ቤት አካል ለሆነው የሐረሪ ብሔራዊ ጉባኤ ምርጫ ድምፅ እንዲሰጡ በሚል የቀረበው ጥያቄ ተቀባይነት ሳያገኝ ቀረ። ጥያቄው ከክልሉ ውጭ ያሉ ሐረሪዎች ካሁን ቀደም በተካሄዱት 5 ሀገራዊ ምርጫዎች ድምፅ መስጠታቸውን በማስታወስ በክልሉ ምክር ቤት ፕሬዚዳንት ጽህፈት ቤትና ብልጽግና ጽህፈት ቤት ለኢትዮጵያ ብሔራዊ ምርጫ ቦርድ የቀረበ ነበር። ጥያቄውን እንደሚያስረዳ በማሰብም የተወካዮች ምክር ቤት በ1987 ዓ.ም የወሰነው ውሳኔና ቦርዱ ውሳኔውን ተከትለው ጥያቄውን ያስፈጸመበት መመሪያም ጭምር ነበር ለቦርዱ ተያይዞ የቀረበው። ቦርዱም በኢፌዴሪ ህገ መንግስት መሰረት በአንድ ክልል የመንግስት አወቃቀር ውስጥ የሚገኙ ምክር ቤት አባላት መመረጥ የሚኖርባቸው በክልሉ ድምፅ መስጠት በሚችሉ ነዋሪዎች ነው ሲል አስረድቷል። ከዚህ ውጭ ግን ህገ መንግስቱ ቁጥሩ አነስተኛ የሆነ ብሔረሰብ ለክልል ምክር ቤቶች አባል ሲያስመርጥ ከክልል ውጭ ያሉ የብሔረሰቡ አባላት እንዲመርጡ ለማስቻል የደነገገው ነገር የለም ብሏል። እንዲሁም ለብሔረሰብ አባላቱ ለብቻው የተለየ አሰራር ለመተግበር የሚያስችል ድንጋጌ በህገ መንግስቱ ላይ ባደረገው ምርመራ አለማግኘቱን ነው ቦርዱ ያስታወቀው። እንዲሁም አቤቱታ አቅራቢዎቹ ያቀረቡት የኢትዮጵያ ሽግግር መንግስት ተወካዮች ምክር ቤት መጋቢት 6 ቀን 1987 ዓ.ም ባካሄደው 102ኛ መደበኛ ስብሰባ ሐረሪ ብሔራዊ ጉባኤ ከክልሉ ውጪ ነዋሪ በሆኑ የብሔረሰቡ አባላት ይመረጣል የሚለውን ውሳኔውን የሚደግፍ የህገ መንግስት አንቀጽ ጠቅሶ መወሰኑንም በውሳኔው ላይ እንደማይታይ መረዳቱንም ገልጿል። በተጨማሪም ይህ የምክር ቤቱ 102ኛ መደበኛ ስብሰባ ሰጥ የተባለው ውሳኔ አግባብ ያለመሆኑን ከሚያሳዩት ሁኔታዎች አንዱ ሰነዱ በላዩ ላይ የምክር ቤቱ ማተም ያረፈበት አይደለም፣ ይህም ሌላው የሰነዱን ተቀባይነት ችግር ውስጥ የጣለው ተጨማሪ ሁኔታ መሆኑን ተገንዝቤያለሁ ብሏል። በሌላ በኩል በዚህ የመጋቢት 6 1987 ተወካዮች ምክር ቤት ውሳኔ መሰረት ቦርዱ ዝርዝር መመሪያ አውጥቶ እንደ ውሳኔ ያለፉትን 5 ምርጫዎች ሲያስፈጽም እንደነበር ያሳያል የተባለውም የቦርዱ መመሪያ ከቦርዱ ጽህፈት ቤት ለማግኘት እንዳልተቻለም አሳውቋል። ላለፉት 5 ምርጫዎች የብሔረሰቡን አባላት ሲያስመረጥ ቢቆይም አሁን በማድረግ ላይ ያለው ማሻሻያ ወይም ሪፎርም ዓላማ እንደዚህ አይነት የህገ መንግስትና የምርጫ ህጉ መሰረት የሌላቸውን ልምዶችና አሰራሮች እንዳይቀጥሉ ለማድረግ መሆኑንም ነው የገለጸው። ጥያቄውን ተቀብዬ ለመቀጠል በወስን እንኳን ሌሎች አነስተኛ ቁጥር ያላቸው ብሔረሰቦች ተመሳሳይ ጥያቄ ልፈጽም አልችልም ያለው ቦርዱ ምርጫውን በፍትሐዊነትና በገለልተኝነት የማስተዳደሩን ጉዳይ አደጋ ላይ እንዲወድቅ እንደሚያደርገውም ገልጿል። በመሆኑም ምርጫው ፍትሐዊ እንዲሆን ለሁሉም በኩል የሚያገለግልበት ስርዓት ለመዘርጋት የግድ በህገ መንግስቱ ድጋፍ ያላቸውና አስቀድሞ ያሉ ልምዶችንና አሰራሮችን ብቻ ለመውሰድ እንደሚገደድ ነው የገለጸው። በዚህም ከህገ መንግስቱና ከሚተገብራቸው የምርጫ ህግና መመሪያዎች አንጻር ይህንን ጥያቄ ተቀብሎ ለማስተናገድ እንዳልተቻለውም አሳውቋል። ዘገባው የአላይን አማርኛ ነው። በአዲስ አበባ የመጠቀሚያ ጊዜው ያለፈበት እስከ 250 ኪሎ ሜትር ርቀት ድረስ ጉዳት ሊያስከትል የሚችል የኬሚካል ክምችት አለ ተባለ። የመንግስት ግዢና ንብረት አስተዳደር ኤጀንሲ ዋና ዳይሬክተር አቶ ሀጂ ኢብሳ ኬሚካሉ ቢፈነዳ አዲስ አበባን በሙሉ ማውደም የሚችል አቅም አለው ብለዋል። ለዘመናት ሳይወገዱ ተከማችተው የቆዩ የተለያዩ አይነት የመጠቀሚያ ጊዜ ያለፈባቸው ኬሚካሎች በየመጋዘኑ እንደሚገኙ የተናገሩት ዳይሬክተሩ ኬሚካሎቹን ለማስወገድ ከምሁራን ጋር በመተባበር ጥናት ተጀምረዋል ሲሉ ተናግረዋል።
ብለዋል። አቶ ሀጂ ኢብሳ ዛሬ በሰጡት መግለጫ በአዲስ አበባ ላፍቶ አካባቢ በሚገኝ አንድ መጋዘን የተጠራቀመው የመጠቀሚያ ጊዜ ያለፈበት ኬሚካል ብቻ ቢፈነዳ አዲስ አበባን በሙሉ ማውደም የሚችል አቅም አለው ብለዋል። 250 ኪሎ ሜትር ራዲየስ ዙሪያ ያለውን ቦታ ሁሉ ማጥፋት ይችላል የተባለው የኬሚካል ለምን ዓላማ ወደ ሀገር የገባ እንደሆነ አልተናገሩም። የኬሚካሎቹን ክምችት ለማስወገድ እንዲቻል ኤጀንሲውን የአዲስ አበባ ዩኒቨርሲቲ ምሁራን ተባብረው በተለያዩ መስክ በበጎ ፍቃድ ጥናት ማድረግ ጀምረዋል ተብሏል። ምሁራኑ ለግብርና ተብለው የገቡ ኬሚካሎች፣ የኢንዱስትሪ ኬሚካሎች እና የኤሌክትሮኒክስ ኬሚካሎች ክምችት ለየብቻ ለማጥፋት ሶስት ኮሚቴዎች ተዋቅረው ስራ መጀመራቸው ተሰምቷል። ለማስወገድ የሚያግዝ ገንዘብም ለለጋሾች እየተፈለገ መሆኑን አቶ ሀጂ ተናግረዋል ይላል የሸገር ዘገባ። ከዚሁ ጋር በተያያዘ ኬሚካሎቹን ጨምሮ ሌሎች በየፌዴራል የመንግስት መስሪያ ቤቶች ያለን ሀብት ለመመዝገብ የሚጠቅምና የማይጠቅመውን ለመለየት ስራ ተጀምሯል ተብሏል። በመሆኑም ጊዜ ካለፈባቸው ኬሚካሎች ባሻገር ያለ አገልግሎት በየመስሪያ ቤቱ የተከማቹ የቢሮ መገልገያ እቃና ተሽከርካሪዎች ለይቶ በሽያጭ ለማስወገድ እንደታሰበም አቶ ሀጂ በመግለጫው ተናግረዋል። በኢትዮጵያ ከግዢና ንብረት ማስወገድ ጋር በተያያዘ እየታዩ የሚገኙ ክፍተቶች ሀገሪቱን ከፍተኛ ለሆነ ክስረት እየዳረጋት እንደሚገኝም ተናግረዋል። የዝናብ መጥረጊያ የተበላሸባቸውን ጨምሮ አንድ ጎማቸው ብቻ ተንፍሰዋል በሚል ምክንያት ያለ አገልግሎት የቆሙ ተሽከርካሪዎች በብዛት እንደሚገኙ የመንግስት ግዢና ንብረት አስተዳደር ኤጀንሲ ዋና ዳይሬክተር አቶ ሀጂ ኢብሳ ለብስራት ራዲዮ ተናግረዋል። ጥቂት የሚባል ብልሽት እንዲቆሙ ካደረጋቸው ተሽከርካሪዎች አንስቶ የአገልግሎት ጊዜያቸውን ያጠናቀቁ በአግባቡ ባለመወገዳቸው ምክንያት ከፍተኛ ጫና መፈጠሩንም ነው የተናገሩትም። ከተሽከርካሪዎች ባሻገር የኬሚካል ክምችቶች የአካባቢ አየር ከመበከል አንስቶ ለጤና ጠንቅ እየሆኑ ይገኛሉም ተብሏል። በዚህ መልኩ ብክነትን እያስከተሉ የሚገኙ ንብረቶችን ከሚያዝያ 4 እስከ 8 ባለው ቀን ምዝገባ አከናውኖ የመለየት ስራ እንደሚሰራ አቶ ሀጂ ገልጸዋል። የኖርዌይ ጠቅላይ ሚኒስትር የኮሮና ቫይረስ ገደቦችን በመጣስ ተቀጡ። የኖርዌይ ጠቅላይ ሚኒስትር ኤርና ሶርበርግ የተቀጡት 60ኛ ዓመታቸውን ሲያከብሩ የተጋነነ የራት ግብዣ ባዘጋጁበት ወቅት ነው። በኮሮና ቫይረስ ምክንያት በአገሪቱ የተጣሉትን እገዳዎች በመጣሳቸው እንደሆነም ነው ፖሊስ ያስታወቀው። ፖሊስ በልደት ዝግጅቱ የታደሙት እንግዶች ቁጥር ሕጉ ከሚፈቅደው በላይ መሆኑንም ገልጿል። ልደታቸውን በማስመልከት ዮዩሎ በተባለች ከተማ በሚገኝ አንድ ሬስቶራንት በተዘጋጀ የራት ዝግጅት ላይ 13 የቤተሰቦቻቸው አባላት ተሰብስበው ማዕድ የተቋደሱ ሲሆን ይህም የኮሮና ቫይረስ ስርጭትን ለመከላከል የተቀመጠውን የአስር ሰዎች ገደብ የጣሰ በመሆኑ ነው ጠቅላይ ሚኒስትሩ የተቀጡትም። በዚህ መሰረትም ለተፈጸመው ጥሰት 20,000 የኖርዌይ ክሮነር ወይም 2300 ዶላር ገደማ መቀጣታቸውን ፖሊስ አሳውቋል። ህግ ለሁሉም ሰው እኩል ከመሆኑ ባለፈ በጤና ህጎች ላይ የህዝብ አመኔታን ጠብቆ ለማቆየት የጠቅላይ ሚኒስትሯ መቀጣት ተገቢነት ያለው ነው ሲሉ የፖሊስ ኮሚሽነሩ ገልጸዋል። ይህ በእንዲህ እንዳለ በትላንትናው ዕለት በጠቅላይ ሚኒስትር አብይ አህመድ ሀሳብ አፍላቂነት በተዘጋጀው የጥበብ ሰዎችን የመዘከርና ሽልማት የመስጠት መርሃ ግብር ላይ ጠቅላይ ሚኒስትሩ ሲጨባበጡ እንዲሁም በቅርበት ፎቶ ሲነሱ መስተዋሉን ተከትሎ በማህበራዊ ሚዲያው ላይ ከፍተኛ መነጋገሪያ ሆኖ እንደነበር ይታወሳል። ይሁን እንጂ ከጤና ሚኒስትርም ሆነ ከፖሊስ በጉዳዩ ላይ የተባለ ነገር የለም።